ዮሐንስ ወርቁ ታስተውሱ እንደሆነ የመጀመሪያው የቀጥታ ስርጭት ውድድራችን ላይ ለመትረፍ ላይ ደርሶ ነበር ዮሐንስና የሺ ትልቅ ውዝግብ ውስጥ የከተታ ሰዓት ነበር በፍጹም ዮሐንስ ለመትረፍ ውስጥ መدرس ያለበት ልጅ አይደለም ስለዚህ ውጤቱን አሳዩኝ ሌላ ግብግብ ውስጥ የገባንበት ልጅ ነበር ዮሐንስ መለያ ቁጥሩ A1 ነው ሌላ አንድ ማስተካከያ አለኝ እንደነገርኳችሁ ያንዳንዳቹ ቮት ማድረግ የምትችሉት 10 10 ጊዜ ብቻ ነው ያልኩት በስተት ነውና ለኔ ይቅርታ አርጉልኝ መጀመሪያ በጣም ትልቅ ስተት ፕሮዲውሰሮች ያውን ነግረውኛል አንሊሚትድ ነው ድምጹ ምክንያቱም ያንዳንዱን ሰዓት ተወዳዳሪዎቻችን ባያችሁ ሰዓት መቀየር ብትፈልጉ ሌላኛው ተወዳዳሪ ቢመቻችሁ ደስ ባላችሁ የስሜታችሁ ልክ ቮት ማድረግ ትችላላችሁና አንሊሚትድ ነው ለኔ ይቅርታ አርጉልኝ ፕሮዲውሰሮችም ይቅርታ አርጉልኝ ለናንተም እንደዛው አንሊሚትድ ድምጽ ነው መስጠት የምትችሉ ያለ ገደብ መስጠት ትችላላችሁ አሁንም 897 ላይ ድምጽ ስታችሁ እንዳትረሱ 100% የናንተ ድምጽ ነው ዛሬ ሶስቱ ልጆች በቀጥታ ወደፊት የሚያሳልፍልን ከዛ ፊት ለማስተዋወስ ያክል ዛሬ ኮቾቻችን ሁለት ልጆች አቀርበው ነበር ባለፈው የመጀመሪያ ዝግጅታችን ላይ ዛሬ ላይ ደግሞ አምስት ልጆች አልፈው ሁለት ልጅ አንድ ሰው ደግሞ አንድ ልጅ ይዞ ቀርቧል ስለዚህ ወይ ሁለቱ አንድ ሰው ያጣሉ ወይም ደግሞ አንድ ሰው የመጣው ሰው ይዞ የመጣው ሰው ምንም ልጅ ይዞ ታው ቴዲ ታው ይሄን ነገር ታው አላልኩም ወይ እንድምጽ ምነግራቸው የሚሰጡት እነሱ ናቸው እግቱ አንድ ልጅ ነው ይዛ የመጣችው ያሬድ ሁለት ልጅ ይዞ መጥቷል የሺ ሁለት ልጅ ይዛ መጣለች ስለዚህ ሚዛኑ እናንተ ጋር ነው ከኮቾቹ ጋር ከተወዳዳሪዎቹ ጋር ሁሉም ባንነት ተወዳዳሪ ስለሆኑ ስለዚህ ዮሐንስ ብዙ አቆምኩ ይቅርታ ለመጠየቅ ላንተ የሚመጣውን ድምጽ ለመናገር ነው እሺ ከግቱል ጀምር ዛሬ እሺ እቱ ወይ እስቲ ከዮሐንስ ጋር አይ እንትኑ አሁን የታወቀኝ ነው ውድድሩ በጣም የጦፈና ጫፍ ላይ ናችሁ እንትን ስህተት አይ ቲንክ ስህተት የሌለው ሊሆን ነው መሰለኝ
አሁን አብርሃም የምሬን ነው አብርሃምም ቆንጆ ነበር ያቀረበው ዮሐንስም ደግሞ ቆንጆ ነው ያቀረብከው እና ላንተ ምንም አስተያየት የለኝም ዮሐንስ መልካም እድል መልካም እድል ነው ማንድ ላይ ያሬድ ዮሐንስ እንኳን ደህና መጣ የዘፈን ምርጫን ሳላደንቅ አላልፈም አሪፍ የዘፈን ምርጫ ነው ማለት በራስ ትውልድ ውስጥ ራስን ለማሳየት መሞከር የሚደገፍ ነገር ነው በጣም አሪፍ ነው ከዛ ባለፈ የዳይ ጽጌ ዘፈኖች እዚህ መድረክ ላይ ብዙ ልጆች ተጫውተውታል በዛ ልክ ነው ያንተን ያዘፋፈኑ ኔታ ማየውና በጣም አሪፍ አርገን ተጫወከው በጣም ነው ማመሰግነው ግን አላጨበጨብክለትም ያው አስተያየቱ አይሻልም ከ ያስጨበጭባል ላስጨበጭብም ነው የመጀመሪያ ምርጫዬ ዮሐንስ ነበርኩ አስጨብጭቦ ይመርጫዋለሁ ድጋሚ አላጨብጭብም ነው አይ ኖ ላጨብጭብ የመጀመሪያ ጊዜ መርጣው ስላላገኘው የተከፋ ነው ይመስለው አይደለም እንዴ እስቲል እንኳን እኮ ዮሐንስ ለመትረፍ ውስጥ በእኔ መዳፍ ስር ነበርክ አይደል ለዚህ ለቅቄ ዛሬ ተገናኝተናል ማለት ዮሐንስን ይመጣል ኦፖርቹኒቲው እጄ ላይ ነበር ግን ዮሐንስ ሙዚቃ አንተ ውስጥ አለችና በጣም ነው መወድ በጣም ነው ማደንቅ አመሰግናለሁ ቲጂም ያሬድም አመሰግናለሁ በጣም አሪፍ ነው ስትጀምር ትንሽ ፈርቼልህ ነበር ስትጀምር ላይ ወዲያው ስለገባ አው የሆነ ሙድ ውስጥ ያለመውና ምናምን ብዬ ነበር ልትንገዳገድ መስሎኝ ነበር ከዛ በኋላ ግን በቃ ገባ በጣም አሪፍ ነው የሆነው አንተ ትልቁ ኳሊቲ ቮይስ ኮንትሮልህ ነው በጣም ቶን በቃ ፈርም የሆነ ድምጽ ነው ያለ እሱ ነገርን በደም ይዘ መቀጠል መቻል አለብህ ከዛ ውጪ ከኤ እስከ ዜድ ወይም ደግሞ ተጀምሮ እስከሚያልቅ ኮንሺየስ መሆን ያለብህ ስትጀምረውን አልነበርክም ኮንሺየስ ወይ አላቅም እንግዲህ የመጀመሪያው ሰዓትም ስለሆነ ሊሆን ይችላል እንጂ ምንም ድምጽ ላይ እንዳሉት ነው በጣም የጨመራችሁ ነው የመጣችሁት ሁላችሁ በጣም ከባድ እንትን ነው ፋይት ነው የሚሆነው ስለዚህ ጥሩ ሰርተሃል ብለው ደሞ ካመኑ እና እኔን መደገፍ ከፈለጉ ዮሐንስ ኤ1 ነው እኔ እንደመረጡኝ ይቆጠራል አንተን ሲመርጡ ማለት ነው ስለዚህ መልካም እድል ጆ